سف مهدار نو افتا اقوي تاوس دن تملسنال اونو مويتا چند قتلنو ابراچون قويو يتوسنون اندو بدب አጽኖት ለመስጠት ሁሉም ጠያቂ የሚሆንበት አገር ውስጥ መልስ አይመጣ የተለያዩ ሐሳቦች አሉ። እነዚህ ሐሳቦች መታረቅ አለባቸው። ጠያቂዎች ግን ለሁላችንም ናቸው። ሁሉም ጠያቂዎች ለሁላችንም ናቸው። እነዚህን ኮይን አድርገን ማስታረቅ አለብን። እነዛን ሐሳቦች የሚሉ ያስማማል። በተረፈ ግን አሁን በምናየው ሂደት ሁሉም ጥያቄዎች ወዴት እንደሆነ በማይታወቁ ሁኔታ ፍሮድ ይደረጋሉ። ለምሳሌ ገዢ ፓርቲ ውስጥ የነበረ ቡድን ጥያቄ ሆኖ ታገኛለ። ገዢ ፓርቲ ውስጥ ያለ ቡድን ራሱ ጥያቄ ሆኖ ታገኛለ። ምንም አሁን ሄኖክ እንዳለው ሪፕሬዘንት ያልተደረገም ጥያቄ ሆኖ ታገኛለ። እና ጥያቄዎች ራሳቸው ወዴት ከየት ወዴት እንደሚፈሱ ግራብ የሚያገባ ሁኔታ ይወረወራል። ችግሮቹ ጋራዎቻችን ናቸው። ጥያቄዎቹ ጋራዎቻችን ናቸው። የትኛውን ከየትኛውን እናስቀድም? የትኞቹን በጋራ እንፍታቸው? በጣም ኢምፖርታንት ነው። የጋራ ጥያቄ ነው የሚለው ወደ ኋላ እንመጣበታለን። ምናልባት ትልቅ በቁጥር ደረጃ ትልቅ የሚባሉት ማህበረሰቦች ነው ትንሽ ከሚባል በቁጥር ትንሽ ከሚባለው በላይ ተበድለናል ልንጠፋ ነው ምናምን የሚሉት ጥያቄውን በጣም ኦድም ያደርገው ማለት ነው። ስለዚህ የነበረው የመጣንበት መንገድ ሮንግ መንገዶች አሉበት። ምንም የትኛውም ማጂክ ፎርሙላ ዝም ብሎ በጥሩ ሊኒየር በሆነ መስመር ሊያመጣ አይችልም። በብዙ መስቀልቅል ውስጥ ነው አገር የሚሰራው። በብዙ ዱላ እናንተን ውስጥ ነው አገር የሚሰራው በተለይ ባለፉት ዘመናት። ስለዚህ እነዚህ አገር የተሰራባቸው ሂደቶች ትክክል ይሆንም ያልሆነ መንገድ ነበራቸው። የትኞቹ መጥፎ መንገዶች በተለይ እንዳይደገሙ ነው ባይዘው ታሪክን ማረም አይቻልም። ማረም ማለት በዛን ጊዜ ተደርጎ የነበረን ነገር እንዳልተደረገ ማረጋ አይቻልም። ግነቱም ተደርጓል ያለፈ ነገር ስለሆነ እንዳይደገም ማረግን ይቻላል። ስለዚህ እነዛን ጥያቄዎች ኮይን አድርጎ እነዚህ ላይ ነው መስማማት ያለብን ብሎ መነጋገር ያስፈልጋል። ከሊቃን የሚጠበቀውም ይሄ ነው። ዝም ብሎ ያልበሰለውን ዝም ብሎ ወደ ህዝብ ይረጩ ከማተራመስ ይልቅ አብስሎ እነዛን ጊዜ ሰጥቶ አስቦ እነዚህን ነው መፍታት ያለብን። በሚገርም ሁኔታ አሁን ባለው ሁኔታ ህገ መንግስቱ እንደምሳሌ ብንወስድ ሁሉም ስምምነት ያለ በሚመስል መልኩ ሁሉም እንዲሻሻል ይፈልጋል። አሁን የትኛው አንቀጽ የትኛው ክፍል ምናምን ሌላ ነገር ነው ሁለተኛ ቀጥሎ የሚመጣ ምናልባትም በባለሙያ የሚሰራ ነው። ሐሳቡ የሚቀርበው በደንብ የህገ መንግስት አቀራረጥ ሙያ ባላቸው ሰዎች ተጠንቶ የሚመጣ ነው። ግን ሁሉም በሚባል ደረጃ መሻሻል እንዳለበት አምኗል። እሱን ካፒታሊዝም የሚያደርግ ነው የለም። ልዩነቱ ላይ ነው ትኩረት የሚደረገውና አሁን ኢትዮጵያን ወደ ተሻለ መንገድ መውሰድ አለብን ብሎ የሚያስብ ማንኛውም ሰው የተለየ ሐሳብን መፍራት የለበትም። ያ ጥያቄ የራሱ ጥያቄ አድርጎ መውሰድ አለበት። የሚያመጣውም ሰው ከነ መፍትሄው መናገር አለበት። የምሁራን ሚና እዚህ ላይ በጣም ትልቅ ነው። ያልበሰለን ሐሳብ ወደ ታች ወደ ማህበረሰቡ ዝም ብሎ ከመግፋት ይልቅ ራሳቸው አብስለው በዚህ መንገድ ደግሞ በጣም ብዙ ምሳሌዎች ኬንያ እንዴት ነው የፈታው፣ ደቡብ አፍሪካ እንዴት ነው የፈታው፣ ጋና እንደዚሁ አፍሪካ ውስጥ እንኳን በጣም ብዙ ሀገሮች እንደዚህ አይነት ወጥንቅጥ ጊዜን ተመካክረው ያለፉበት በጣም ብዙ ምሳሌ ሊሆን የሚችል ነገር ስላለ ወደዛ አይነን ማዞር ጥሩ ነው የሚል እምነት ነው ያለኝ። ጥሩ። ከዚህ በፊት የነበሩ አሁንም ሊኖሩ የሚችሉ ግጭቶች አገሪቷን የማፈራረስ አቅም ይኖራቸዋል ወይ የምለው እንዳያያዛችን ነው። እንዳያያዝ ነው። ግጭቶች ነበሩ። እርግጥ እንግዲህ መንስኤዎችም ነበሯቸው እነዚህ ግጭቶች። ያለ ምክንያት አይደለም ግጭት። ሰው አብዶ አይጣላም። ህዝብም የሚጠይቃቸው ቅድም እንዳነሳሁት ዲማንዶች አሉ፣ ጥያቄዎች አሉ። ከቤተሰብ ጀምሮ እስከ አገር ድረስ
በማህበረሰብ ውስጥ ብዙ ጥያቄዎች አሉ። ሊፈቱ ወይም ሊመለሱ የሚገቡ ጥያቄዎች አሉ። እና እነዚህ አሁን የምንነሱ ጥያቄዎች በኃይል በመጨፍለቅ ጸጥ በማድረግ ሰላም ሊመጣ አይችልም። መልስ በመስጠት ነው። በሂደት እየፈቱ መሄድ ያስፈልጋል። በአግባቡ መያዝ አለባቸው ጥያቄዎቹ። ጥያቄ ለምን ተጠየቀ ተብሎ መኮነን የለበትም። ሰው ይጠየቅ፣ ማንም ይጠየቅ፣ ህዝብም ይጠየቅ፣ ግለሰብም ይጠየቅ። እነዚያ ጥያቄዎች ምንድን ናቸው ብለን አይደንቲፋይ ማድረግ አለብን። አንዱ የሚያነሳው ጥያቄ ሌላው ሪስፔክት ማድረግ አለበት። ሚውቻል ሪስፔክት መኖር አለበት። መረዳዳት፣ ጉድዊል መኖር አለበት። ጥያቄዎችን ለመመለስ ለእያንዳንዱ ጥያቄ ሳይንሳዊ በሆነ ቴክኒኩ በሚጠይቀው መልክ መመለስ። ብዙዎቹን ደግሞ በትራዲሽናል ወይ መመለስ ይቻላል። ዊ ሃቭ ብዙ ሴቶች አሉን፣ በጣም የዳበሩ ሴቶች አሉ። ችግሮችን ለመፍታት ችግሮችን ለማስወገድ ወይም ግጭቶችን ለማስወገድ ብዙ ዘዴዎችን መጠቀም ይቻላል። ባህላዊ የሆኑም ዘመናዊ የሆኑም እና ህጎችም አሉ እና በዛ ህግ መሰረት ከህንና ለህዝቦች ጥያቄ መልስ ከሰጠን የምፈራረስበት ምክንያት አይኖርም። ነገር ግን ህዝቦች ለዘመናት ሲጠይቁ ሲታገሉለት የኖሩትን መብቶች በመቀልበስ ወደ ሌላ አቅጣጫ ወደ ሌላ ለመውሰድ የሚሞከር ከሆነ በጣም አደገኛ ነው ለዚህ ሀገር። ያ ነው ስጋቱ። ወደፊት የምንሄድ ከሆነ ልንቀጥል እንችላለን፣ ወደኋላ የምንሄድ ከሆነ ግን ገደል እንገባለን የሚል ነው ያለን። እሺ፣ አመሰግናለሁ። የተነሳው ላይ ሀሳብ መስጠት ትችላለሽ፣ ግን እሱ እንደተጠበቀው ሆኖ አንድ ነገር ላንሳ። አቶ ቀጀላ ሲያነሱ ስለ ሰላም ሲያነሱ፣ ያው ሰላም በሁለት መንገድ አቺቭ ይደረጋል አይደል? አንደኛው በጠመንጃ ለምሳሌ ኮማንድ ፖስት ስር ያሉ ሰዎች ጸጥ ያለ ነው ኤሪያው፣ አንጻራዊ ሰላም አለ ከሌላው ቦታ ብለን ልናስብ እንችላለን። ግን የእውነት ሰላም ነው የሚለው ነገር ሲነሳ አይደለም። ግን ሰላም መሆን ያለበት በመግባባት ጥያቄዎች ቢኖሩም በቀነ ቀጠሮ ይፈታልኛል። መቼም በአንድ ጀንበር የሚፈታ ጥያቄውም የዚህን ያህል ቀላል አይሆንም ጥያቄ ከሆነና፣ ስለዚህ በሁለት አይነት መንገድ ይመጣል። እንደው አንዳንዴ ሰው ሲያነጻጽሩ አያለውኝና ሁል ጊዜ የሆነ ቦታ ላይ ችግሮች መፈጠራቸው የሆነ ጊዜ ላይ ደግሞ ችግሮች ሳይፈጠሩ መቆየታቸው ያ ዘመን ሰላም የነበረበት ይሄኛው ዘመን ሁከት የነገሰበት ነው ብሎ ማሰብስ ይቻላል ወይ? ኦኬ፣ እሺ። እንግዲህ አሁን ምንድን ነው የምናየው ነገር? ብዙ የታሪክ ጥያቄዎች፣ ያለፈ ዘመን ላይ ያልተመለሱ ጥያቄዎች አሉ ነው የሚባለው። እና ጥያቄ የሌለው ህዝብ የለም። ጥያቄውን ግን አሁን ማን ነው የሚመልሰው የሚለው ነገር ስቲል ጥያቄ ነው። ምክንያቱም መላሽ አካል ተብሎ የሚጠበቀው ራሱ የራሱ የሆኑ ጥያቄዎች አሉት። እና መቼ ነው ይሄ ጥያቄ የሚመለሰው? ጥያቄዎቹ አይደንቲፋይ ተደርገው እነዚህ ናቸው ተብለዋል ወይ? በምን መልክ ነው የሚመለሰው? ለምሳሌ በህብረተሰብ መካከል አንድ ህብረተሰብ ጥያቄ ይዞ ትክክለኛ ያልሆነ ስሜትና ሀገሩ እንደ ሀገሩ ሳይቆጥር የሚኖር ከሆነ የሌላውም ህመም ሆኖ ያን ጥያቄ ለመመለስ አብሮ የሚሰራ ህዝብ መሆን ያለበት እና መንግስትም ጋር ስታይ ራሱን ማአት ጥያቄዎች የሚደረድር ነው የሚመስለው። አሁን በገዢና በተገዢ መካከል ላይን የጠፋበት ሁኔታ ነው ያለው። የተሰመሩ ላይኖች የሉም። አንዳንድ ጊዜ የመፍትሄ አካል ብለህ የምታስበው የችግሩም አካል ሲሆን ታየዋለህ። ያለፈ የዘመናት የተጠራቀሙ ጥያቄዎቻችንን በምንመለስበትና ያን ለመመለስ በምንሄደው ደግሞ እርምጃ አሁንን እየረሳ ነው ነው አሁንን እየኖር ነው አይደለም። ታሪክ ላይ ብዙ ሰው ችግርና ጥያቄ ሊኖረው ይችላል፣ ግን ያንን ችግር የፈጠሩትም አካላት የሉም፣ ዘመኑም የለም። አሁን ካለንበት ዘመን ላይ እንደገና ጀምረን ወደፊት ሊያስኬደን የሚችል ነገር የለም ወይ ብለህ ስታስብ ሁሉም የተንጠለጠለው የትላንትናን በመጎተት ሂደት ላይ ነው ያለው። ስለዚህ ወደፊት የሚያሻግረንን ነገር ለመስራት እንግዲህ የትም ሀገር ላይ ከሄድክ ጥያቄ የሌለው ህዝብ የለም። እቺ ሀገር ግን እንደ ታዳጊ ሀገር እንደመሆኗ እንደገና ደግሞ አዳዲስ ጥያቄዎች መፈጠራቸው፣ ለምሳሌ ታሪክ ላይ ያለህን ችግር ለማሻሻል በምትሄደው ሂደት እዚህ ዘመን ላይ ደግሞ ለቀሪው ትውልድ ሌላ ችግር ማህበራዊ ማንነትን እሴትን ሊያፈርስ የሚችል
ሌላ አዲስ ጥያቄ እየፈጠርክ አዲስ ችግር እየፈጠርክ የምትሄድበት ሁኔታ እንዴት ነው የሚሆነው? እንዳልከውም ደግሞ ቅድም ሰዎች የተለያየ አመጻዊ ድርጊቶችን እንዳያደርጉ በኮማንድ ፖስት ልታገዳቸው ትችላለህ። እና ሌላው ደግሞ ምንድነው ሀገር ትክክለኛ መንገድ የሚኖራት እንዴት ነው? ያንስ መንገድ ማን ነው የሚሰራው ብለን ካሰብን ሁላችንም ኃላፊነት አለብን ሁልጊዜ እንደሚባለው። አሁን ግን ሰዎች መድረክ ላይ እንደዚህ የተለያየ ስብሰባ ላይ በሚናገሩት ነገር የስምምነት እርምጃዎችን በሚወስዱት ነገር ችግር የለባቸውም። ሄደው ግን እንወክለዋለን ያሉት ህዝብ ጋር ሲገቡ የሚናገሩት ንግግሮች የሚሰሩት ነገሮች አዳዲስ ጸባጫሪ የሆኑ ነገሮችን እና ይሄ የአንድነት መሰረቱን ሊያላለው የሚችል አይነት ሁኔታ ነው የሚመስል። አንዳንድ ጊዜ ምንድን ነው የሚፈልጉት ብለሁላ የምጠይቅበት ነገር ነው ያለው። ስለዚህ ሰዎች ለሚናገሩት ነገር ለሚያደርጉት ነገር ለሚያስቡት ነገር ታማኝ መሆን አለባቸው። የፖለቲካ ትርፍ ለማምጣት ብዙ ደጋፊ ለማብዛት በሚያደርጉት ሂደት የሚያፈርሱትን ነገር ማየት አለባቸው ኃላፊነት መውሰድ አለባቸው እንጂ ሁሉንም ጥያቄ አሁን መንግስት ራሱን እየሰራ ነው አይደል? መንግስት ራሱን በፊት ከነበረበት ተቀይሮ ሌላ አይነት ፓርቲ ነው አይደል ያቋቋመው። ስለዚህ ሁሉም ጋር የመሰራት ሂደት ውስጥ ነው ያለው። ሂደት ውስጥ ነው እንጂ ያለ ነው ውጤቱ ጋር ገና አልደረስንም። እና ሁሉም የራሱን አስተዋጽኦ ማበርከት አለበት። ሪፕረዘንት አልተደረኩኝም የሚለውም ህዝብ ደግሞ በምንድን ነው ሪፕረዘንት የሚደረገው? እንግዲህ የምናውቀው ህዝብ ተወካዮች ምክር ቤት አይደለ በምርጫ ይወክለኛል የሚለውን ህዝብ ወደ ምርጫ ያመጣል። በዛ ሰዓት ጥያቄው የሚመለስበት ሁኔታ ነው ያለው። ግን ሁሉም ጥያቄውን ይዞ ወጥቷል መላሽ ማን ነው? ይሄ ራስ ጥያቄ ነው። እሺ አመሰግናለሁ። በነገራችን ላይ እዚህ ሀገር ላይ ጥያቄ አይቆምም። አሁን እኔ በዚህ ስራ አጋጣሚ ታዘብኩት ለዜና ለማሰራት የሚመጡ አሉ። የዚህ ማህበረሰብ አባል ነኝ ብለው ትልቀው ነው አይደለም የሚከሱት፣ አጠገባቸው ያለው ሌላው እየተጫነኝ ነው የሚሉት ነገር አለና እንደዚህ አይነት ነገሮች የሚቀጥሉ ይመስለኛል። እኔ እዚህ ሀገር ግን ዋና ዋናዎቹን መፍታት ደግሞ በጣም ለሀገር ሰላም ጥሩ ይሆናል የሚል እምነት ነው ያለኝ። ዶክተር ሄኖክ አንድ ነገር ላንሳ። አሁን የታሪክ ነገር በተደጋጋሚ ተነስቷል እና ይሄ ሀገራዊ አንድነቱንም በተገቢው መንገድ መሬት ላይ ወርዶ ሁሉም የሚስማማበት የጋራ ነገር እንዳይሆነው የተለያዩ የታሪክ ቅርቃሮች እንዳሉ ይነገራል እና እነዚህ ነገሮች ተጨባጮች ናቸው። አንድ ሁለት ሶስት ጥያቄ ላንሳ በዚህ ርዕሰ ጉዳይ ላይ። አሁን በታሪክ ጉዳይ መነጋገር የታሪክ ይሄ ፋክት የሆነው ነገር መቀመጡ መፍትሄ ያመጣል ለራሱ ታሪኩ። ለምሳሌ የሆነ ማህበረሰብ በሆነ ዘመን ላይ እንዲማርጅ ተገፍቻለሁ ከማዕከላዊ መንግስት በኢኮኖሚያዊ በፖለቲካዊ በተለያየ አይነት ነገር ተገፍቼ ወጥቻለሁ ተበድያለሁ የሚል ነገር ሊኖር ይችላል። ይሄ ነገር አዎ ተበድለሃል መባልም ራሱ አንድ ነገር ነው። የታሪክ ማስረጃዎችን አምጥቶ ነበር አልነበረም ይሄ ጉዳይ ብሎ መነጋገር ሌላኛው እውነታ ነው። እነዚህ ነገሮች ፋክት ማስቀመጥ በራሱ መልስ ይሆናል ወይ? የተጎዳ ስሜት ያክማል ወይ? በተለያየ አይነት መንገድ የተፈጠሩ ነገሮች ማለት ነው። አንዳንዱ የእውነት ታሪኩ መሬት ላይ ቁጭ ብሎ ከዛ ታሪክ በመነጨ ሰዎች ተጎድተውበታል ስነ ልቦናዊ ማለት ነው። አንዳንዱ ደግሞ የፈጠራ ታሪኮች ፖለቲከኞችም ያስቀመጧቸው ነገሮች ሊኖሩ ይችላሉ እና ግን በየትኛውም ይሁን በሁለቱም ድምር ውጤቶች ሰዎች ተጎድተዋል እና በእንደዚህ አይነት ነገር መፍትሄ ምንድን ነው የሚሆነው የሚለውን እናንሳስ። ኦኬ። በእርግጥ ይሄ በጣም አከራካሪ ነው፣ ሰፊም የሆነ ሰብጀክት ነው። ይሁን ግን ዋና ዋና ወይ ደግሞ አንኳር የሆኑ ፖይንቶችን ከዚህ ማንሳት አስፈላጊ ይመስለኛል። አንድ፣ እዚህ ሀገር ውስጥ ሂስቶሪካል ኢንጀስቲስ ወይ ደግሞ የታሪካዊ በደሎች አሉ የለም ለሚል ቤዚክ ወይ ደግሞ መሰረታዊ ጥያቄ፣ አዎ አሉ፣ ምንም ጥያቄ የለውም። ኢቨን በእኛ እድሜ አሁን እኔ ከትናንት እንደመጣው ወደ ሬድ ቴረር ሚዚየም ነው የሄድኩት፣ ቀይ ሽብር የሰማዕታት ሚዚየም ነው የሄድኩት ከመጣሁበት ምክንያት ተጋም ስለሚገናኝ ማለት ነው። አሁን እዛ ላይ የታዘብኳቸው ያየኋቸው በጣም ነው ያስደነገጠኝ። ከዚህ በፊት ካነበብኩትና ራይም ከጻፍኩት የህግ ትንተናዎች ባሻገር እዚህ ሀገር አይደለም ወደ 19th century ከአንድ 40 30 50 ዓመት በፊት እንደዚህ አይነት በደሎች እዚህ ሀገር ውስጥ መከሰታቸው አይ ቲንክ የሚካድ ሀቅ አይደለም። እንዲሁም ከዛም አልፎ ተሻግሮ ሂስቶሪካል የሆኑ በደሎች አሉ በተለያዩ ኮሚኒቲዎች እና ኔሽን ናሽናሊቲ ውስጥ።
እዚህ ላይ ኤሊቶች ኮመን የሆነ አንደርስታንዲንግ የላቸው ወይ ደግሞ እንዲኖራቸው አይፈልጉም። የጋራ መግባባት እንዲኖር ወይ የላቸውም ወይ እንዲኖር አይፈልጉም። ይሄ አንዱ ትልቁ ችግር ነው። ሁለተኛ አንተ ላነሳው ጥያቄ እነኚህ ችግሮች መኖራቸውን ብቻ አክቹሊ መኖራቸውን ፋክቱን ማስቀመጥ በቂ ነው ወይ ላልከው ነገር በቂ አይደለም። ግን እሱ እንደ ቴራፒ ነው መቅጠር መቻላለብን። አንድ ሰው ህመም ወይ ደግሞ በሽታ ካለበት በሽታውን አክኖሌጅ ማድረግ እውቅና መስጠት የመጀመሪያ ሳይኮሎጂካል ቴራፒ ነው። በፖለቲካ በሀገር ደረጃ ደግሞ ስናመጣ እነኚህ አክኖሌጅመንት ወይ ደግሞ እውቅና መስጠት በተለያዩ መንገዶች ሊገለጹ ይችላሉ። በሚወጡ ህጎች ሊሆኑ ይችላሉ፣ በሚቋቋሙ ኮሚሽኖች ሊሆኑ ይችላሉ። ፋክቶቹ ደግሞ ስታብሊሽ ሲደረጉ የበለጠ ፕሪቪሌጅ ለመስጠት ሳይሆን የነበረ ጊዜያት መጥፎና አላስፈላጊ የሆኑ ኢንጌጅመንቶች ነበሩን፣ አሁን አዲስ ጅማሮ ያስፈልገናል የሚል ኢንዲኬሽን ለመስጠት ካልሆነ በስተቀር አንዱ ኮሚኒቲ ወይ ደግሞ አንዱ ህዝብ ስለተበደለ አሁን ስፔሻል ፕሪቪሌጅ ወይ ደግሞ ስፔሻል የሆነ አፈርሜቲቭ ይገባዋል የሚል እንድምታ ሊኖረው አይገባም። ይሄ የሪኮንሲሊየሽን እና የሪስቶሬቲቭ የሆኑ የጀስቲስ ፕሪንስፕሎችን ካይናቸው ከሳውዝ አፍሪካ ልንማራቸው የምንችላቸው ነገሮች ይኖሩ ይችላሉ። በእኛ ሀገር ግን ፋክቱን አክኖሌጅ ማድረግ ራሳቸው በልህቃን ደረጃ አምኖ ወደ ፖሊሲ ወደ ህግ እንዲሁም ደግሞ ወደ ተለያዩ ደንቦች ወርዶ የዴይ ቱ ዴይ ዲስከሽኖች ወይ ደግሞ አርጊመንቶች ሊኖሩ ይገባሉ። አንድ ይሄ ነው። እንግዲህ ይሄ በሌሎች አንደኛ አክቹዋል ሊሆን ይችላል ማለት እውነትም ሀፐን አድርጎ ሊሆን ይችላል። ሁለተኛ ደግሞ ፐርሰፕሽንም ሊሆን ይችላል። ፐርሰፕሽን ማለት ብሊፍ ሊሆን ይችላል። ሁለቱም አክቹዋል ሀፔንታንሱ እና ፐርሰፕሽኑ እዚህ ሀገር ውስጥ አለ። በደሎች በተለያዩ ቦታዎች ደርሰዋል። ፐርሰፕሽኑም ደግሞ በደል እንደደረሰ ደግሞ በደንብ ፐርሲቭ ተደርጎ ኦልሬዲ እውነታው ተቋቁመዋል። በማንኛውም ኢትዮጵያዊ ጭንቅላት ውስጥ ማለት ነው። ኢቨን ሌሎቹ ድና የሚያደርጉት ወይ ደግሞ የማያምኑ ኢትዮጵያዊ ዜጎችም መኖሩን ስለሚያውቁ ነው የማያምኑት እነኚህን በደሎች። ስለዚህ አክቹዋል ሀፔንታንስ እና ፐርሰፕሽን አለ። የጠፋው ይህንን እውነታ ስታብሊሽ ለማድረግ ፋክቹዋል ትሩዝ እና ሊጋል ትሩዝ የሚሉት አለ። ሪስቶሬቲቭ ጀስቲስ ውስጥ የሚያወሩት በህግ በኩል እዚህ ሀገር ውስጥ ተቋቁሟል። የኢትዮጵያን ህገ መንግስት 1994-1995 በፈረንጅ አቆጣጠር የወጣውን ህገ መንግስት ካየ ነው ይህ ህገ መንግስት አወጣጡ አካሄዱ ዲፌክቲቭ ነው ማለት እንችላለን። ድብ የተበል ነው እሱ። ኮንስቲቱሽናል አሴምብሊ አጠቃላይ ኢትዮጵያ ህዝብ በድፍን ወጥቶ ሪፕሬዘንትድ ሆኖ ወይ ደግሞ ኮሚሽን ተቋቁሞ ይህ ህገ መንግስት የእኛ ነው ብሎ ያወጣ ህገ መንግስት ላይሆን ይችላል። ይሁን ግን የህገ መንግስቱ አመጣጥ ካየነው ላለፉት ብዙ ዓመታት የነበሩ በደሎችን የማቆም ሙከራ የማድረግ አይነት ዶክመንት ሆኖ ነው የታየው። በእርግጥ በሶሻል ኮንትራክት ወይ ደግሞ በሁሉም በህዝባዊ ስምምነት የተፈጠረ ላይሆን ይችላል። እዛ ውስጥ ብዙ አንቀጾችን ካየናቸው ኢትዮጵያ ውስጥ የነበሩ በደሎች የደርግን ቅድም እንደጠቀስኩ የደርግን በደሎችን ማየት እንችላለን። እነኚህ በደሎች እዚህ ጋር መቆም እንዳለባቸው የሚል አዝማሚያዎች ይታያሉ። ይሁን ግን እሱን ህገ መንግስት ይዞ የመጣው መንግስት ራሱ ህገ መንግስቱን እንደ ቱል ኦፍ ሪፕሬሽን ወይ ደግሞ እንደ በደል ዶክመንት አድርጎ ተጠቅሞበት መልሶ ፍሊፕ አድርጎ ህዝቡን ወደ ሌላ ሪፍሬሽድ የሆነ በደል ነው የወሰደው ላለፉት 27 ዓመታት መንግስት ማለት ነው። ስለዚህ እነኚህ ሊጋል ትሩዞች ህገ መንግስት እንደ አንድ ፎርም ኦፍ ሊጋል ትሩዝ ማለት ነው እንደ የአጠቃቀማችን ነው። ሶ ለጠየቅከው ጥያቄ ፋክቱን ብቻ ስታብሊሽ ማድረግ ሳይሆን ፋክቱ ሁለት ነው፣ ሊጋል ትሩዝ እና ሂስቶሪካል ትሩዝ ነው። ሊጋል ትሩዙ በደንብ ስታብሊሽድ የሆነ ይመስለኛል። ሂስቶሪካል ኢንጀስቲስ እዚህ ሀገር እንደ ወንጀል እንደሚያስቀጣ ይታወቃል። ሂስቶሪካሊ ግን በታሪክ የታሪክ ጸሐፊና የታሪክ ተመራማሪ እና የልህቃን መሀል
በፖሊሲ ደረጃ እነኚህ ሂስቶሪካል ትሩዝ ዌል ኤስታብሊሽድ አይመስሉኝም ኮንቴስትድ ሆነዋል ሶ እነኚህን ዲፈረንት ዲስከስ ማድረግ ብቻም ሳይሆን መዳፈር መቻል አለብን አይ ቲንክ ላለፉት ዲፈረንሶች የበለጠ ወደፊት የሚመጡ ችግሮች ሌላ ዋጋ ሊያስከፍሉን ስለሚችሉ መዳፈር መቻል አለብን ለዚህ ዲስከሽን ምንም የሚመጣ ከዚህ በላይ ምንም የሚመጣብን ነገር አይኖርም ብዬ ነው ማስበው ነው አመሰግናለሁ አቶ ሹዋስ ለገመት ያየው አይ ግልጽ ነው የመጀመሪያ የሚነሳው የታሪክ ተቃርኖ ነው ብዙ ጊዜ ቀደም ተቆም ለማድረግ ሞከረ ያለው ታሪክን መቀየር አይቻልም መማሪያ ማድረግ ግን ይቻላል አይ ቲንክ በብዙዎቻችን እምነት ከዚህ በፊት በጾታ በብሔረሰብ በሃይማኖት ኢቭን በእድሜ በልጆችና በአዋቂዎች የፍትህ መዛባቶች ነበሩ ኢንጀስቲስ ነበር እዚህ ላይ ብዙም ልዩነት የሚፈጠር ያለ ሰው አይመስለኝም በተለይ አሁን ልዩነቱ የሚመጣው የሆነውን በደል ለሆነ አካል ሰጥቶ የዛን ጊዜ ያልነበሩ ሰዎችን እንደበዳይ በማድረግ እና ያሁን መበሻሸቀ በማድረግ ሂደት ነው ችግር የሚፈጠረው በደሎቹ ነበሩ መደገም የለባቸውም ብቻ ሳይሆን መስተካከል አለባቸው በሚቻለው ደረጃ ሁሉንም የሚያስማማ ይመስለኛል እኔ የተበደልኩ የሚልን ወይም ተበድያለሁ የሚል ሜንታሊቲ ያለውን ሰው አልተበደልክም በሚል ክርክር ሰላም ማምጣት ይቻላል የሚል እምነት የለኝም እንደውም ያበላሻል በጣም ብዙ ነገር የሚያቃናውም ይመስለኝ ሼር ማድረግ ያንን ህመሙን መጋራትና እንዴት ነው አብረን መፍታት የምንችለው ብሎ ንግግር መጀመር ነው የተሻለ የሚሆነው ምክንያቱም እሱ ላይ የደረሰ ነገር የዋ ሊደር እንጂ እኔ ጋር መምጣቱ አይቀርም እኔ ጋር ያለ ነገር እዛኛው ላይ መሻገሩ አይቀርም በአንድ ጎጆ ውስጥ በአንድ ድንኳን ውስጥ እስካለን ድረስ አንደኛውን የበላሳት ሌላኛውን በሰላም ሲያሳድረው አይታየኝም ስለዚህ የመጀመሪያው ነገር እነዚህ እኛ የማህበራዊ ፍትህ ወይም ሶሻል ጀስቲስ ነው መጀመሪያ እዚህ ሀገር መስፈን ያለበት ስንል ባለፉት ስርዓቶች ለምሳሌ እኔ የትኛውም የረገጠውም የተረገጠውም የኔ ነው ሁለቱም የኔ ወገኖች ናቸው የሆነ የተረገጠው የዛኛው ወይም ደግሞ የረገጠው የዚህኛው ምናምን የሚል ክፍፍል ውስጥ አንገባም ታሪክ ከሆነ የጋራ ታሪካችን ነው የነበሩ ሰዎችም አጥንት ቆጠራ ምናምን ውስጥ መግባት ሳያስፈልግ እንደ አንድ ሀገር የኛ ሰዎች ናቸው መንግስቱ ኃይለማርያም ወይም በደርግ ጊዜ የተፈጀሰው የሁሉም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የነበሩ ሁሉም ናቸው ችግሩ የደረሰባቸው በኃይለ ሥላሴም ያወነው በወያኔም ተመሳሳይ ነው ስለዚህ እነዚህ ገዢዎቻችን በአጠቃላይ ህዝባችን ላይ ያደረሱትን ነገር በጋራ ነው መቅረፍ የምንችለው የሚል ስምምነት ላይ መደረስ ያለበት ይመስለኛል በሌለ መስመር ተከፋፍሎ አንዱ የበዳይ ወገን አንዱ የተበዳይ ወገን ሆኖ የሚደረገው ጥዝጥዝ ምንም ይዘዋወራል ባይዘው የዛሬ 10 አመት የነበረው የበዳይና የተበዳይ ታሪክ አሁን ተቀይሯል ተረገጥኩ የሚለው ሰው ተቀይሯል አሁን ሌላኛውን ረጋጭ አድርጓል የዛሬ 40 አመት 30 አመት የነበረው ደግሞ ሌላ ነው ስለዚህ እንደዚህ ሽክርክሪቱ ይቀጥላል ችግሩን የጋራ አድርገን የጋራ መፍትሄ እስካልፈለግን ድረስ ስለዚህ ታሪክ ላይ ያለን እንትን በደንብ መቀየር አለበት እዚህ ላይ መሰራት አለበት በደንብ የውቅና የመስጠቱም መማሪያ አድርጎ የማለፉም ነገር በደንብ መሰራት አለበት የሚልም ነጥብ አመሰግናለሁ አቶ ቅጅላ አንድ የተነሳው ላይ ነው ሐሳብ የሚሰጡኝ ግን ጥያቄ አንድ ነገር ልጨምርበት ማለት ከሀገር ባነሰ ሰዎች ተቋም ሲመሩ የሆነ ቡድን ሲመሩ ፕላን ኤ ፕላን ቢ ያለ ብዙ ፕላኖች ይኖሯቸዋል አይደል ለምሳሌ እዚህ የሀገር አንድነትን ከመገንባት አንጻር ላይ የታሪክ ተቃርኖች አሉ የሚል ነገር አስቀምጠናል ማንንም የማይክደው ሀቅ ነው ይሄ ሀቅና ይሄ ታሪክ ተቃርኖ እስኪፈታ ጊዜ የሚወስድ ቢሆን ይሄን የታሪክ ተቃርኖ ግን አልፎ ሀገር መገንባት የሚቻልበት መንገድ አለ ወይ እስቲ እናስብ
መልካም ስለዚህ ስለ ታሪክ ተቃርኖ ታሪክ ሰነ አካዳሚክ ሽው የአካዳሚ ጉዳይ ነው ባንድ በኩል የፖለቲካም አለው ፖለቲካ የፖለቲካ ታሪክ አለ ብዙ አይነት ታሪኮች አሉ የኢኮኖሚ ታሪክ አለ ካልቸራል ሂስትሪ አለ ብዙ ታሪኮች አሉ ያለፈው ታሪክ ከዛሬው ጋር የሚያያዝበት ኢቭን የነገውን የሚያመለክት ነው ታሪክ ነጣጥሎ መቆራረጥ አይቻልም በጣም አስቸጋሪ ነው ቀደም ላነሳው ጥያቄ ይሄንን ታሪክ በደሎች ነበሩ ብሎ ማመኑና ሪኮግናይዝ ማድረጉ በቂ ነው ብለ ለጠየቀው ማመኑ ነው የተቸገሩ አሁን ብዙዎቹ አንዳንዶቹ ያለማመን ነው ወል አለማመናቸው ምንም አይደለም doesn't matter ታሪክ ጻፊዎች አሉ ታሪክ ምሁራን አሉ የውጭም የውስጥም ከተለያዩ ፔሪዮድ ሰዎች ተውጣጡ ፈረንጅም ይጻፈው በጥናት ነው ታሪክ ሁሉ ጊዜ ይጠናል እና ፋክት ነው እነሱ ያስቀምጡታል እኛ ድናረግ ተቀበልናል ተቀበልን ታሪክ ጻፊዎቹ በራሳቸው ሜቶዶሎጂ ጽፈው ያስቀምጡታል ታሪክ ነው ይማሩታል የሚመጣው ትውልድ ይማራል ሌላም ህዝብ ይማራል ውጭ ሀገር ያለውም ሊማር ይችላል ስለ ኢትዮጵያ ታሪክ ስለ ኦሮሞ ታሪክ ስለ አማራ ታሪክ ያንድ መቀበል አለመቀበል ችግር አይደለም ችግሩ እኔ የምታየን እና ብዙዎቻችንን የሚያሳስበን እነዛ የነበሩ ኢንጀስቲሶች ታሪካዊ በደሎች እንደ በጎ ነገር ተቆጥሮ ሲቀነቀንና እንደ አይዲዮሎጂ ሲወሰድ እና የዛ አይዲዮሎጂ ተሸካሚዎች አሁንም ድረስ ያንን አይዲዮሎጂ ያለፉትን አይዲዮሎጂዎች አካሄዶችን እንደ በጎ ነገር ጥሩ ነገር እንደተሰራ እና ምንም ነገር አንድም ውሃም እንደፈሰሰ የማይቆጥሩት አሉ እና ወደዛ አንመለስም ነው እንጂ አሁን ያንን ተቀበሉልን አትቀበሉልን የሚለው ምንም አጨቃጫቂ ጉዳይ አይደለም ለወደፊት ምሁራን ከተለያዩ ህብረተሰብ ክፍሎች ተወጣጥተው ሊያጠኑት ይችላሉ ማስጠናትም ይችላል አስፈላጊ ከሆነ ተቋማትም ኢንስቲትዩት ተቋቁሞ ይሄንን ብቻ የሚያጠና ማስቀመጥ ይችላል ችግሩ ያ አይደለም አሁን አይዲዮሎጂው ነው የአይዲዮሎጂ ችግር አለ አሁን በዚህ ዛሬ ላይ ማለት ነው እና ወደ ኋላ እንሂድ ወደ ፊት እንሂድ የሚለው ላይ ነው ችግሩ ያለው እንጂ ዲናሉማ ከኃይለ ሥላሴ ዘመን ጀምሮ ከተማሪዎች ንቅናቄ ጀምሮ ከነዋለልኝ ጊዜ ጀምሮ ዲና እየተደረገ ነው ነዋለልኝ እንቀበል ብሎ አለ የፋክት አለ ኦሮሞ አለ እዚህ ሀገር አሴኔሽን ሲዳማ አለ እዚህ ትግሬ አለ አንድ አይነት ቋንቋ ወይም አንድ አይነት ብሔር ወይም አንድ አይነት አለባበስ አንድ አይነት አመጋገብ ብቻ አይደለም እዚህ ሀገር ያለው ዳይቨርሲቲ አለ ይሄንን ዳይቨርሲቲ እንቀበል ሪያሊቲው እንቀበል ኢትዮጵያ ኢዝ አን ኢምፓየር ነች እና በኢምፐረር የምትገዛ ነች ኢምፓየር ካለች ደግሞ ገጅነት ተገጂ አለ ማለት ነው ተብሎ እንኳን በዛን ጊዜ ክርክር ሲደረግ የማይቀበሉ ነበር ከዛን ጊዜ ጀምሮ እስከዛሬ ድረስ እንደውም የዛን ጊዜ ይሻላል በኃይለ ሥላሴ ጊዜ ተማሪዎች ንቅናቄ ጊዜ ከሰሜንም ከደቡብም እውነታዎችን የተቀበሉ ነበሩ በደርግ ጊዜ ማርክሲዝም ሌኒኒዝም ሲመጣ ሪያሊቲዎችን የተቀበሉ ነበሩ አሁን ግን ጭራሽ ዲና የማድረግ እንትን አለ ታሪክን አሁን እሱ ችግር የለውም ዲና የማድረጉ ታሪክ በየጊዜው ይሰራል 1966 ዓመተ ምህረት ታሪክ ተሰርቷል ህዝቡ ነው የሰራው ታሪኩን በየጊዜው ታሪክ ይሰራል ወደ ሜዳም ሄደው ተዋግተው ታሪክ ተሰርቷል ለውጦች ሆነ መጥተዋል የተወሰኑ ለውጦች መጥተዋል እነዚህን ታሪኮች ረቅጠን ወደ ኋላ እንደገና ወደ 50 እና 60 አመት በፊት ወደ ነበርንበት አንመለስ ወደፊት ሌላ ታሪክ እየሰራን እንሄድ ነው ምን ለው እንጂ በዚህ ጉዳይ ግን እዚ ላይ ማለት ነው ችግር የለውም የሚሉት ነገር በዛና የምንድነው አሁን ስለ ሀገራዊ አንድነት የሚል አይደለ
ለምሳሌ የሀገር አንድነት ሪያላይዝ ከተደረገ ከተረጋገጠ የዛሬ 50 ዓመት ተነስቶ ሰው እንዲ ነው ምናን ብሎ ማያነሳበት ወደፊት ብቻ ያያየ የሚሄድበት ከታሪኩ ቀደም ስትጠቅሱት እንደነበረ የተማራቹ እንድትሄዱ ከተፈለገ አሁን እርሱ ችግር የለው ምሄን አለ መቀበል ያን አለ መቀበል የሚሉት ነገር በመቀበል መስተካከል አለበት ሪል ካለ ነገር ይየው ማለት ነው። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።